የመንፈስ ቅዱስ ስጦታዎችና ፍቅር። የመንፈስ ቅዱስ ስጦታዎችን አስመልክቶ ከሐዋርያው ጳውሎስ መልእክት ብዙ መማር ይቻላል። ነገር ግን መንፈስ ቅዱስን መግለጥ ለእያንዳንዱ ለጥቅም ይሰጠዋል። አንደኛ ቆሮንቶስ ምዕራፍ 12 ቁጥር 7። ልዩ ልዩ ስጦታዎች አሉ፣ መንፈስ ግን አንድ ነው። ጌታም አንድ ሲሆን ልዩ ልዩ አገልግሎቶችም አሉ፣ አሰራሮችም ልዩ ልዩ አሉ። ሁሉን በሁሉ የሚያደርግ ግን አንዱ እግዚአብሔር ነው። ለእያንዳንዱ መንፈስ ቅዱስን መግለጥ የሚሰጠው ለመጥቀም ነው። ለአንዱ ጥበብን መናገር በመንፈስ ይሰጠዋል፣ ለሌላውም ያው መንፈስ እውቀትን መናገር ይሰጠዋል። በዚያው መንፈስ ለአንዱ እምነትን ይሰጠዋል፣ ለሌላው የመንፈስ ስጦታን በዚያው አንድ መንፈስ ይሰጠዋል። ለሌላው ተአምራትን የማድረግ ኃይል ይሰጠዋል፣ ለሌላው ትንቢትን መናገር፣ ለአንዱ መናፍስትን መለየት፣ ለሌላው በልዩ አይነት ልሳን መናገር፣ ለሌላውም በልሳኖች የተነገረውን መተርጎም ይሰጠዋል። ይህን ሁሉ ግና አንዱና ያው መንፈስ ያደርጋል። እንደ ፈቃዱም ለእያንዳንዱ ሰው ለብቻው እያካፈለ ያደርጋል። ከዚህ ንባብ የምንረዳው የመንፈስ ቅዱስ ስጦታ ማኅበርን ለማነጽ ሌሎችን ለማገልገል የሚሰጥ መሆኑን ነው። በሌላ አነጋገር የመንፈስ ቅዱስ ስጦታ የግል መኩሪያ እንዳይሆን መጠንቀቅ ያስፈልጋል። እንዲሁም አንዳንድ ስጦታዎች ተአምራታዊ መልክ ሲኖራቸው፣ አንዳንዶቹ ደግሞ ይህንን አይነት መልክ እንደሌላቸው ነው። ለምሳሌ በልዩ ልሳን መናገር ወይንም የመፈወስ ስጦታ ተአምራታዊ መልካቸው በግልጽ ይታያል። በሌላ በኩል ጥበብን መናገር፣ እውቀትን መናገር የሚሉትን ስጦታዎች ስናይ ተአምራታዊ ገጽታው እምብዛም አይታየን ይሆናል። ቅዱስ ጳውሎስ ሁሉም የመንፈስ ቅዱስ ስጦታዎች እንደሆኑ ነው የነገረን። ጥበብን፣ እውቀትን፣ ማስተማርን፣ ማስተዳደርን ችላ እንዳንል የሚያስተምርም መልእክት አለ ማለት ነው። ወደ ሐዋርያው ጳውሎስ መልእክት ጠለቅ ብለን ስንጓዝ ከሁሉ የሚበልጠውን ስጦታ እናገኛለን። እርሱም ፍቅር ሲሆን በአንደኛ ቆሮንቶስ ምዕራፍ 13 ላይ በሚያስደንቅ ሁኔታ በሚማርክ ቅኔና በሚመስጥ ውዳሴ ተቀምጧል። ፍቅር ከስጦታዎች ሁሉ የሚበልጠው ስጦታ ነው። እግዚአብሔር ራሱ ፍቅር ነውና፣ መንፈስ ቅዱስ ራሱ ፍቅር ነውና። ፍቅር የክርስትና መሰረት ነው። የክርስቲያን እምነት መድረሻው ፍቅር ነው። ተስፋውም በፍቅር ላይ የተመሰረተ ነው። የክርስትና ግብ እግዚአብሔርንና ባልንጀራን መውደድ እስከሆነ ድረስ የክርስቲያን ዓላማ፣ ምኞትና ፍላጎት በመለኮታዊ ፍቅር መሞላት ነው። ክርስትና አሳማኝ መሆን የሚችለው ክርስቲያን የተጠራበትንና መታወቂያው የሆነውን ፍቅር በተግባር ሲገልጸው ነው። የሰው ልጅን ብቻ ሳይሆን የክርስቲያኖችንም ታሪክ ስንመለከት ትልቁ ኃጢአት የፍቅር ማነስ፣ መቀዝቀዝ ወይም ጭራሹኑ የጥላቻ መንገስ የሚታይባቸውን ወቅቶች ማስተዋል እንችላለን። ቅዱስ ጳውሎስ በመንፈስ ቅዱስ የመሞላት ማረጋገጫ ፍቅር እንደሆነ በአንደኛ ቆሮንቶስ መልእክቱ ላይ ያሳያል። የቆሮንቶስ ክርስቲያኖች መንፈሳዊ ስጦታዎችን በጣም ይወዱ ነበር። ቢሆንም ያ ጠንካራ ፍላጎታቸው ከመከፋፈልና ከመፎካከር አላስጣላቸውም። ከዚህም የተነሳ ቅዱስ ጳውሎስ መንፈሳዊነታቸው ጥልቀት ይቀረዋል በማለት ይወቅሳቸዋል። የቆሮንቶስ ክርስቲያኖች የሚማርኩ ስጦታዎችን ማግኘት ይፈልጉ ነበረ። ቅዱስ ጳውሎስ ስጦታ መፈለግን አይወቅስም ወይም አይቃወምም። ነገር ግን ስጦታዎች የተለያየ ደረጃ እንዳላቸው ያስተምራል። ከዚህም በተጨማሪ ስጦታዎች ለአገልግሎት መሆን እንዳለባቸው ያሳስባል። መንፈስ ቅዱስ የስጦታዎች ምንጭ ሲሆን፣ ከላይ እንደተገለጸው ክርስቲያኖች በመንፈስ ቅዱስ ፈንታ ስጦታዎቹን ብቻ ሊፈልጉ ይችላሉ ወይም በስጦታዎቹ ላይ በማተኮር ለምንጩ ተገቢውን ቦታና አምልኮ ላይሰጡ ይችላሉ። ክርስትና ግን በምንጩ እንድንሞላ ይጠራናል። ምንጩ የሆነው መንፈስ ቅዱስም ፍቅር ነው። በመለኮታዊ ፍቅር የተሞላ ከሁሉ የሚበልጠውን ስጦታ ተቀብሏል። ይህንንም ከሮሜ ምዕራፍ 5 ቁጥር 5 እንማራለን። በተሰጠንም በመንፈስ ቅዱስ የእግዚአብሔር ፍቅር በልባችን ስለፈሰሰ ተስፋው አያሳፍርም። ፍቅር በልባችን የሚፈሰው መንፈስ ቅዱስ ሲሰራ ነው ማለት ነው። በሌላ አነጋገር ክርስቲያን የስጦታዎች ባለቤት ነኝ ብሎ ከሚያስብ የስጦታዎች ባለቤት የሆነው የመንፈስ ቅዱስ ማደሪያ ነኝ ቢል መጽሐፍ ቅዱሳዊና ጳውሎሳዊ ንግግር ተናገረ እንደማለት ነው። ክርስቶስም በጸሎት መለመን የሚገባን የመንፈስ ቅዱስ ስጦታን እንደሆነ ያስተምራል። ትልቁ የእግዚአብሔር ስጦታ መንፈስ ቅዱስ መሆኑን ከሉቃስ ምዕራፍ 11 ቁጥር 13 እንደሚከተለው እንማራለን። እንግዲያውስ እናንተ ክፉዎች ስትሆኑ ለልጆቻችሁ መልካም ስጦታን መስጠት ካወቃችሁ በሰማይ ያለው አባት ለሚለምኑት እንዴት አብልጦ መንፈስ ቅዱስን ይሰጣቸዋል? የመንፈስ ቅዱስ ማደሪያነት የሚገለጸው በአዲስ ሕይወት በሰላምና በክርስቶስ ብርሃን ነው። ቅዱስ ጳውሎስ አዲሱን ሕይወት ከገለጸ በኋላ አዲሱን ሕይወት መቀበል እንደሚያስፈልግ ያሳስባል።
ስለዚህ የማይቀበለው ሰውን ሳይሆን ቅዱስ መንፈሱን ደግሞም የሰጠንን እግዚአብሔር ነው ይላል አንደኛ ተሰሎንቄ ምዕራፍ 4 ቁጥር